በያላችሁበት ሰላማችሁ ብዛ የተወደዳችሁ የዜና ቤተሰቦቻችን ናሆ ለዕለት የደረሰውን ዜናዎች ወደ እናንተ ለናደርስ ስቱዲዮችን ተገኘን ኢትዮ ስላሳ ስድስት ኒውስ ቻናል የዕለቱን ዜናዎች ወደ እናንተ ማድረስ የምትጀምረው ተለመደ ሁሉ ዋና ዋና ዜናዎችን በቅድሚያ በማስታወቂ ሆናል ስለሆነም የኢትዮ ስላሳ ስድስት ኒውስ ቻናል አበይት የዕለት ዜናዎቻችን የሚከተሉት ይሆናሉም በሰሜን ወሎ እና ከተማ የሚገኙ ከፍተኛ የብልጽግና አመራሮች ለደህንነታችን ስጋት ስላለብን በሚል ከተማ አለቀው እየወጡ ነው ወደ አዲስ አበባ ስለመሄዳቸውም ዛሬ የረፋሩን የወጡት መረጃዎች ያመላክታሉ ስለዚህ የምናደርሰው መረጃ አለ እንደዚሁም የአማራ ህዝብ ፋኖ እያደረገ ባለው ከፍተኛ መጠነ ሰፊ ጦርነት ከተለያዩ አካባቢዎች ድሎችን እያሰማ ይገኛል በቤተ አማራ አምባሰል ወረዳ ኢስማ ንጉስ የምስራቅ ዝ ከፍተኛ አዛዦችና አባላት ስብሰባ እያደረጉ በነበረበት ሰዓት በተደረገ ጥቃት በርካታ ሙትና ቁስለኛ ሆኗል የተባለው ስለዚህ መረጃለን ህዝባዊ ወያሌ ሀርነት ትግራይ ወይም ህዋት ከፍተኛ ተቃውሞ ገጠመው ይህ ተቃውሞ ይህ ህዝባዊ ተቃውሞ የገጠመው የት ነው ስለሚለውም የምናደርሳችሁ መረጃ አለም እንደዚሁም ለአማራ ህዝብ ነጻነት በረሃ በመግባት እየተዋጋ የሚገኘው ፋኖ እስክንድር ነጋ በዛሬ ለት ከውጭ ሚዲያዎች ጋር ረዘም ያለ ቆየት አድርጓል በመረ ደረጃ መደራደር ጥሩ ነው እስካሁን ግን ገና አልወሰንም በተለያዩ አካባቢዎች የሚገኙ የፋኖ ኃይሎችን አንድ የማድረግ ስራ እየሰራ እንገኛለን የድርድሩ ጉዳይ ሊሆንም ላይሆንም ይችላል የሚል ጉዳይ አነስቷል ስለዚህም ዘረዘር ያለ መረጃ ይዘናል እንደዚሁም በጎጃም ቋሪ ተሰክላ ና ፉነት ሰላም ዙሪያ ከባድ የሆነ ውጊያዎች እየተደረጉ ይገኛሉ ፋኑ ባደረገው የደፈጣ ውጊያም በርካታ በደጋዳሞት ዙሪያ የሚንቀሳቀሱ የብልጽግና ወታደሮችን በደፈጣ ጥቃት ፈጽሟል ስለዚህ መረጃ አለን ነው እነዚህ ለኢትዮ 36 ኒውስ ቻናል ለዕለቱ የደረሱን ዋና ዋና ዜናዎች ሲሆኑ ከኛ ጋር ቆይታ ያስታደርጉ በዝርዝር የምታዳምጧቸው ይሆናል ጥና ስጥል እንዴት ላቸው የተወደዳቸው የዜና ቤተሰቦቻችን ነሆ ሰኔ 7 2016 ዓ ም የዕለቱን ዜናዎች ወደ እናንተን እናደርስ ነው የዩትዩብ ቻናላችን ሰብስክራ ሰብስክራይብ አድርጉ ዜናዎቻችንም ላይክ ኮሜንት አድርጉልን አሁን ወደ ዜናዎቻችን አለፍን በሰሜን ወሎና ወልዲያ ከተማ የሚገኙ ከፍተኛ የብልጽግና አመራሮች ለደህንነታችን ከፍተኛ ስጋት አድሮብናል በማለት ከተማዋን ለቀዋል ከፍተኛ የብልጽግና ባለስልጣናቱም አዲስ አበባ ስለመሄዳቸው ነው ለማወቅ የተቻለው ዛሬ ለኢትዮ 36 ኒውስ ቻናል በደረሳት መረጃ መሰረት በሰሜን ወሎና በወልዳ ከተማ የሚገኙ የብልጽግና አመራሮች ከፍተኛ ስጋት አለብን በማለት ነው ከተማዋን ለቀ የወጡት ተብሏል በአሁኑ ሰዓትም አብዛኞቹ በሰሜን ወሎና በወልዳ የሚገኙ አመራሮች ከተማዋን ለቀው ወጥቷል የተባለው ፋኖ ከሰሞኑ በየቀኑ እየወሰደ የከተማ ጥቃት ውጤታማ መሆኑ የገለጸ የፕሮፌሰር አስራት ሁለ ጦር አዛዥ ፋኖ መር ወልዳ ከተማ በማንኛውም ሰዓት ገብቶ ኦፕሬሽን መስራት እንደሚችሉ ገልጧል ከዚህ ቀደም የአፍሪካ አመራር ልቀት አካዳሚ ፕሬዚዳንት አቶ ዛዴግ አብርሃና ሌሎች የፌዴራል ና የክልል ከፍተኛ አመራሮች በሰሜን ወሎ ዞን አስተዳደር ህንጻ በሚገኙበት ወቅት የቦምብ ጥቃት ፈጽመው እንደነበር ያስታውሱ ፋኖ ደምሴ አሁን ላይ ግን የወልዳ ከተማ ፖሊስ መመሪያ ና የከተማ የሚኒሻ ጽፈት ቤት ኃላፊ ማህበረሰቡን እያሰሩ ቶርች እያደረጉና ና በደል እየፈጸሙ ነው ብሏል። በተመሳሳይም በደቦ ወሎ ግንባር ደግሞ በአምባሰሎ ወረዳ ውጫ ከተማ ፋኖ በወሰደ የማጥቃት እርምጃ ያገዛዙ ጦር መበታትኑን የልጅ እያሱ ክፍለ ጦር አዛዥ ፋኖ ደምሌ አድራጋው አስታውቋል ነው አካባቢ በተለምዶ ሮቤት ተብሎ በሚጠራው ስፍራም ረዘም ያለ ውጊያ መካሄዱን የገለጸው አዛዡ የብርሃን ጅላ ሰራዊት ኃይል ሲያልቅበት በተደጋጋሚ እየጨመረ የነበረ ቢሆንም በመጨረሻ ሽንፈቱን ተከራርቦ ቁስለኛውንና አስክሬን ይዞ መሸሹን የፕሮፌሰር አስራት ወለየስ ክፍለ ጦር አዛዥ ፋኖ ደምሴ ይመር ገልጧል በዚህ ምክንያት ነው በሰሜኑ ና ከተማ የሚገኙት ከፍተኛ የብልጽግና አመራሮች የፋኑን ድንገተኛ ጥቃት በመፍራት በአሁኑ ሰዓት ከተማዋን በመልቀቅ አዲስ አበባ እየሄዱ የሚገኙት ሲል ገልጧል በተለያዩ አካባቢዎች ከፍተኛ የፋኖ ምት እየደረሰበት የሚገኘው የብልጽግና አታዳርን በአሁኑ ሰዓት ሙትና ቁስለኛ እየሆነ ይገኛል በቤት አመራ ከአምባስል ወረዳ በደረሰን መረጃ መሰረት በአምባስል ወረዳ የስማ ንጉስ በፋኖ በተደረገ አስደማሚ ጥቃት የሰሜን ምስራቅ ዝ ከፍተኛ አዛዦችና ና ስብሰባ ላይ በነበሩበት ሰዓት በተደረገባቸው በከባድ መሳሪያ ታገዘ ድንገተኛ ጥቃት በርካታ የብልጽግና ሰራዊት ሙትና ቁስለኛ ተደርጓል በጥቃቱ የኦሮሞ ከ ከፍተኛ ወታደራዊ አዛዥ በአማራ ፋኖ ወሎ እዝ ልጅ ክፍለ ጦር አናብስት እስከ መጨረሻው የተባለው ይህ ሁኔታ ያስደነገጣቸው የሰሜን ምስራቅ ዝ ከፍተኛ አዛዦችና አባላት ስብሰባውን በትነው አሁን የት እንዳሉ አይታወቅም የተባለው አብዛኞቹ መከላከያዎችም የተመቱት ተመጥተው ሌሎቹ ፈርጥጠው ሄደዋል የተባለው በተያያዘም በተለያዩ አካባቢዎች ከፍተኛ የፋኖ ጥቃት እየደረሰበት የሚገኘው የአብይ አህመድ ሰራዊት በአሁኑ ሰዓት እጅግ በርካታ መስዋዕትነት በተለያዩ እየከፈለ ይገኛል ከጎጃም በደረሰን መረጃ መሰረት በጎጃም ቋሪት ተሰከላ ና ሰላም ዙሪያ ውጊያዎች ዛሬም ቀጥሎ ውሏል ነው የተባለ የደጋዳሞት ጀግኖችን ለማፈን በሌሊት እንቅስቃሴ ያደረገው ያገዛዝ ወታደር ከሰከላ ተነስቶ ሲያዘግም የደፈጣ ጥቃት ተደርጎበታል በደፈጣ ጥቃቱም ስድስት ወታደሮች ሲገደሉ የቆሰሉት እጅግ በርካታ ሲሆኑ ቁጥራቸው አልታወቀም ሲሉ የመረጃ ምንጮች ሰሬ ሰባት ረፋዱን መረጃ ውጥተዋል ይሁን እንጂ ያገዛዝ ወታደሮች እያደረሱት ባለው ግፍና በደል በቋሪት ወረዳ ነፍሰጡ አራት ሴቶችና ስምንት ህጻናት አግቶ እንደሚ እንደሚገኙም ተናግሯል በተመሳሳይ ከሰሞኑ በፉነት ሰላም ከተማ በአራት አቅጣጫ ገብተው እንደነበር የገለጹት ፋኖዎቹ ከጅጋ ከተማ ፍነው ወሰዷቸው የአድማ አባላትን በእጃቸው ላይ እንደሚገኙ ገልጠዋል ፉነት ሰላም በአራት አቅጣጫ የገቡበትን ምክንያት የጠቀሰው የፋኖ ቃል አቀባዩ ፋኖ አቅም የለው ተመናምኗል የሚለውን የብልጽግና ፕሮፓጋንዳ ለማክሸፍ ና አቅማችንን ለማሳየት ነው ብሏል ከጅጋ ከተማ ፍነው ወሰዷቸው አድማ ብትናዎች በእጃቸው እንደሚገኙ የገለጸው ቃል አቀባዩ ምርኮኞችን በሚመጥን መልኩ እንዲያስተናግዷቸው እንደሚገኙ አስታውቋል ወደ ሌላኛው መረጃችን አለፍን ለአማራ ህዝብ ነጻነት እታገላለሁ በማለት ወደ ባርሃ ከገባ እጅግ በርካታ ጊዜያት ያስቆጠረው ፋኖ እስክንድር ነጋ ዛሬ ከውጭ ሚዲያ ጋር ባደረገው ቆይታ በመርህ ደረጃ መነጋገር ወይም መስማማት ጥሮ ነው ግን ከመንግስት ጋር ለመደራደር ገና አልወሰንም የሚል ምላሽ ሰጥቷል ፋኖ እስክንድር ነጋ ዛሬ ሰኔ ሰባት ረዘም ያለ ቃለ ምልልስ ከውጭ ሚዲያ ጋር አድርጓል የፋኖ ታጣቂ ቡድን መሪ ከሁኖት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ውድድር ለማድረግ ገና ውሳኔ አልተደረሰም ብሏል እስክንድር ነጋ ከቢቢሲ ፎክስ ኦን አፍሪካ ጋር ባደረጉት ቃለ መጠየቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ውይይትን በተመለከተ ግና ከውሳኔ አልደረስንም ብሏል ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉት የተለያዩ የፋኖ ቡድኖችን ለማዋህር ጥረት እየተደረገ ነው ብሏል በአሁኑ ወቅትም አንድነት ለመፍጠር እየተነጋገር ነው ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ችል የሚችል ድርድር ውሳኔ ላይ መድረስ ይቻላል ብሏል ምናልባትም ያቶ ስክንድርን ገለጻ ከፋኖ አንድነት ምስረታ በኋላ ከመንግስት ጋር ድርድር ሊደረግ ይችላል የሚል ፍንጭ ሰጥቷል የተባለው በማከልም እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው ልቄትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብሏል ለእኛ ጦርነት የመጨረሻው አማራጭ ነው ብዙዎችን በመቅደልና በማፈናቀል ይህን ጦርነት የጀመረው መንግስት ነው ሲል እስክንድር ነጋ እንድነጋ ሲመሩት የነበረውን የፖለቲካ ፓርቲ ጥለው ነፍጥ እንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት አመታት ተቆጥሯል ነጋ እንድነጋ ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ብለዋል የፌዴራሉ መንግስት እየተዋጋቸው ናቸው ከሚሏቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሰሱት እስክንድር በእነዚህ ታጣቂዎች ና በመንግስት ኃይሎች ጥምረት በአማራ ህዝብ ላይ የሚፈጸመው ግድያና ማፈናቀል ለማስ ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የተጥቀ ተግዱን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጧል በአሁኑ ወቅትም 8 ወይም ዘጠና በመቶ የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ በአማራ ክልል ከፍተኛ ሰብአዊ ቀውስ መኖሩን ያስታወሱት እስክንድር ነጋ የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች አለም አቀፍ የሰብአዊ ድርጅቶች የሰብዊ እርዳታ ስራ እንዲሰሩም ፈቃደኞች ነን ሲሉ ተናግሯል በሰሜን ኢትዮጵያ ጦርነት ወቅት እንደዚሁም የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶች በርካታ መሆናቸው ሲገለጽ ቆይቷል ከቢቢሲ ጋር ከቢቢሲ ፎከስ ኦን አፍሪካ ጋር ሰፋ ያለ ቆይታ ያደረጉት አቶ እስክንደር ነጋም በመጨረሻ የተለያዩ አካባቢዎች የሚገኙ ፋኖዎች የአንድነት ምስረታ አውን ከሆነ በኋላም ከመንግስት ጋር መደዳደር ስለሚለው የሚታስብበት ይሆናል ሲሉ አስምረው ተናግሯል። መጨረሻው ወዳደረግነው መረጃችን ስናልፍ ህወት ከፍተኛ የሆነ ህዝባዊ ተቃውሞ ደረሰበት ህዝባዊ ተቃውሞ ከራያ አላማጣ የዋጃና ጥሙጋ ህዝብ ነው የራያ አምሳያው ወሎ ማንነቱ አምሓራ ዜግነቱ ኢትዮጵያ ነው በማለት በሰሜን ወሎ ዞን የራያ አላማጣ ወረዳ የዋጃና ጥሙጋ ነዋሪዎች ሰላማዊ ሰልፍ በመውጣት ከፍተኛ የሆነ ተቃውሟቸውን በህወት ላይ ሰምቷል በሰሜን ወሎ ዞን የራያ አላማጣ ወረዳ የዋጃና ጥሙጋ ነዋሪዎች ህወት የፕሪቶሪያ ስምነት ጥሶ የፈጸመውን ወረዳ በመቃወም ህዝባዊ ሰልፍ አድርገዋል በሰሜን ወሎ ዞን በራያ አላማጣ ወረዳ የዋጃና የጥሙጋ ነዋሪዎች በራያ የህዝብ የህዋት ወራሪ ኃይሎች እየደረሱ ያለውን የማህበር ግፍና ብደል በማውገዝ እንደ ህዝብ በነቂስ በመውጣት ነው ሰላማዊ ሰለፍ ያካሄዱት በህዝባዊ ሰልፉም የተለያዩ መፈክሮች በመያዝ ህዝቡ እየደረሰበት ያለውን ወረራ በማወገዝ የትህንቅ ታጣቂ ሀይሎች የራያን ምድር በአስቸኳይ ለቀው እንዲወጡ የፌዴራል መንግስትም ህግ እንዲያስከብርላቸው አጥብቀው ጠይቀዋል የተወደዳችው የዜና ቤተሰቦቻችን እነሆ ለሰኔ 7216 ዓ ም ስለለተ ረብ ሁለታዊ መረጃዎቻችን እዚህ ነበሩ የዩትዩብ ቻናላችንን አሁኑኑ ሰብስክራይብ አድርጉልን ዜናዎቻችንም ላይክ ኮሜንት አድርጉ በምሽት ዜና እስከምንገናኝ ሰላም ቆዩ